ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ስለ ካት ኤርድሮፕ አሪፍ ኢንፎርሜሽን ይዤላችሁ መጥቻለሁ። ስፔሻሊ ደግሞ ካትስ ላይ በጣም የምንቸገረው ሞር ፖይንት የምንሰበስብበትን መንገድ በጣም ስንቸገር ነበር። አሁን በአዲሱ አፕዴት ሞር ፖይንቶችን የምንሰበስብበት አዲስ ኢንፎርሜሽን ወጥቷል። እንደምታውቁት ከሆነ በሴፕቴምበር ማብቂያ ላይ ይሄ ካት ኤርድሮፕ እንደሚያበቃለት ተስፋ እናደርጋለን። ሶ እንዴት ነው ሞር ፖይንት የምንሰበስበው የሚለውን ዛሬ በዚህ ቪዲዮ ላይ የሆነች ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው ተከታተሉ። ምናልባት በቅርቡ ካት ኤርድሮፕን ወይም ደግሞ የቴሌግራም ሚኒ አፕ ኤርድሮፑን ከፍታችሁት ከሆነ አዲስ አፕዴት መጥቷል። ይህ አፕዴት ምንድነው? ከታች አቫተር የምትለዋን ክሊክ በምታደርጉበት ጊዜ የምታገኙት አፕዴት ነው። እዚህ አፕዴት ላይ ምንድነው የምታደርጉት? የካት ፒክቸሮችን አፕሎድ በማድረግ ስኬል ተደርጎ ፖይንት ይሰጣችኋል ማለት ነው። እስከ 3 እድል እንደዛም ያክል ይሰጣችኋል። በ3 እድል ተጠቅማችሁ ተጨማሪ ፖይንቶችን መሰብሰብ ትችላላችሁ። ሆም በተን ውስጥ ገብቼ እንደምታዩት ሌሎች ተጨማሪ ፖይንት የምታገኙባቸው ታስኮችን መስራት እንዳትረሱ። ፎር ኤግዛምፕል እዚህ ጋር እንደምታዩት ወደ ታች ድሮፕ ዳውኑን ወይም ደግሞ የሰራሁትን እዚህ ጋር ማየት ትችላላችሁ። ቼክ ማርክ የተደረጉት ኦልሬዲ የሰራሁት ነው። ከዛ ባለፈ ደግሞ ምናልባት ተጨማሪ ቶን ኪፐራችሁ ላይ ወይም ደግሞ ቴሌግራም ዋሌት ላይ ቶን ኮይን ካላችሁ ከላይ ያለውን ታስክ መስራት ትችላላችሁ ማለት ነው። ምናልባት ከላይ ያለውን ታስክ ሰርታችሁ እንዲሁም ደግሞ የካትስን ቻናል ቡስት ካረጋችሁ ተጨማሪ ኮምፕሊት ኦል ታስክስ ኢንኩዌስት የሚለውን ማግኘት ትችላላችሁ። 1000 ፖይንት ነው ያለው። ከዛ ባለፈ ደግሞ ቅድም እንዳልኳችሁ ቶን ካላችሁ እቺን ታስክ መስራት ትችላላችሁ። ክሊክ ስታረጉት የተወሰነ ቶን ከቶን ኪፐራችሁ ላይ ወይም ደግሞ ከቴሌግራም ዋሌታችሁ ላይ ቆርጦ ቀጥታ ታስኩ እንደሰራችሁት ቬሪፋይ ያደርግላችኋል ማለት ነው። አይ ቲንክ ይሄ በየቀኑ አፕዴት ቢደረግ ታስክ ነው። በየቀኑ መስራት ትችላላችሁ። ምን ያህል እንደሚቆርጥ እዚህ ጋር ማየት ትችላላችሁ። መጀመሪያ ግን ኮኔክት ኦፕሽን ነው የሚመጣላችሁ። ኮኔክት ካረጋችሁ በኋላ ከእንደገና እዚሁ ላይ ትመለሱና መልሳችሁ ክሊክ ስታረጉት የሚያስፈልገውን ቶን ቆርጦ እዚህ ጋር ስፔሲፋይ የተደረገውን 2000 ኮይን ይሰጣችኋል ማለት ነው። ሁለተኛ ላይ ክሊክ ሳደርግ እንደምታዩት የሚያስፈልገው $1.1 ነው። ማለትም 0.2 ቶን ነው የሚያስፈልገው ይሄንን ታስክ ለመስራት። ከዛ ባለፈ ፊ ያለው በጠቅላላው $1.1 ነው የሚያስፈልገው። እሱን ቬሪፋይ ካረኩኝ በኋላ እንደምታዩት ዳን ይላል። ያው ፕሮሰሱ እስከሚያልቅ ድረስ ወይም ደግሞ ትራንዛክሽኑ ጠቅላላ ፐርፎርም ተደርጎ እስከሚያልቅ ድረስ ትንሽ ቆያል። ትንሽ ከቆየ በኋላ ግን ቀጥታ ይገባል። እዚህ ጋር ቶን ኪፐር ላይ መልሼ ላሳያችሁ። እንደምታዩት እዚህ ጋር ሎድ እያደረገ ነው። ገና ሎድ አድርጎ እንደጨረሰ ቀጥታ ታስኩን ፐርፎርም እንዳረጋችሁት ይቆጥርና 2000 ካት ይሰጣችኋል ማለት ነው። ይሄንን በየቀኑ መስራት ትችላላችሁ። ነገር ግን ያው አብዛኛውን ጊዜ ኤርድሮፕ ላይ ገንዘብ ማውጣት ተገቢ ነው ብዬ አላስብም። አክቹአሊ እኔም ላሳያችሁ ፈልጌ ነው እንጂ ይሄንን ታስክ ከዚህ በፊት ሰርቼው አላቅም። ሎድ አድርጎ እንደጨረሰ እንደምታዩት ኦልሬዲ ጨርሷል። እዚህ ጋር አፕዴት ያደርግላችኋል። ሜክ ቶን ግሬት አገን የሚለውን ታስክ በዚህ መልኩ ፐርፎርም ማድረግ ትችላላችሁ። በዚህ ቪዲዮ ላይ እዚህ ጋር አፕዴቱን ማየት ትችላላችሁ። በዚህ ቪዲዮ ላይ በዋነኝነት ይሄን ቪዲዮ የሰራሁት አቫተር የምትለዋን ኦፕሽን ሞር ማክሲማይዝድ የሆነ ወይም ደግሞ ከፍ ያለ ፖይንት የምታገኙበትን ወይ ነው ማሳጋችሁ። ከላይ እንደምታዩት ወደ 5 ስኬል አለ። እነዚህን ስኬል የሚያሟሉ አሪፍ የሆኑ የድመት ፒክቸሮችን አፕሎድ ካረጋችሁ ፖይንቶችን ማግኘት ትችላላችሁ። እኔ ሰርች ያደረኩት ፍለፊ ካት ሲቲንግ ዳውን ብዬ ነው ያስቀመጥኩት። ፊት ለፊት ካልሆነ ምናልባት ዲቴክት ላይ ያደርገው ስለማይችል ጸጉራማ የሆኑ ተቆጪ ወይም ደግሞ አለ አይደለ ለመቧጨር የተዘጋጁ ድመቶችን ካገኛችሁ አሪፍ ነው። እኔ ያገኘሁት ፍለፊ ካት ነው። ፍለፊ ካትን አፕሎድ አድርጌ ምን ያህል ፖይንት እንደሚሰጠኝ አሳጋችኋለሁ። ክሊክ ያደረጋችሁ በኋላ ታፕ ቱ አፕሎድ ካት የምትለዋን ክሊክ ታደርጋላችሁ። እዚህ ያለውን ኦፕሽን ክሊክ ካደረጋችሁ በኋላ ቀጥታ ወደ ጋለሪ ላይ ትገቡና ቅድም ዳውንሎድ ያደረኩትን ይሄንን ፒክቸር አፕሎድ አደርጋለሁ ማለት ነው። በዋነኝነት የተለያዩ ፖይንቶች ነው የሚታዩት። እንደምታዩት እዚህ ጋር ፍለፊ ፋክተር የሚላለ፣ ሚዌተር የሚላለ ተቆጪ መሆናቸው፣ እንዲሁም ደግሞ ፐርፎርማንስ ኢንዴክስ አለ፣ ዊስከር ፖይንት አለ፣ እንዲሁም ደግሞ ሌዘር አይ ሬቲንግ የሚላለ አይናቸው ትንሽ ተለቅ ያለ ደብልቦል ያለ ከሆነ ሞር ፖይንት ይሰጣቸዋል። ግን ከላይ እንደምታዩት ለዚህ እቺን ፒክቸር አፕሎድ ላደረኩበት 1200 ካት ሰጥቶኛል። ይሄ ታስክ ደግሞ በየ23 ሰዓቱ አፕሎድ የሚደረግ ነው። ከታች የምታዩት ደግሞ 3 አፕሎድ ማድረግ ይቻላል። ስለዚህ 2 ተጨማሪ
አፕሎድ አረግና ቼክ አረጋለሁ ፖይንቴ። ሶ ተመሳሳይ የሆኑ ሌሎች የድመት ፒክቸሮችን አፕሎድ ማድረግ ትችላላችሁ። ለምሳሌ እኔ ይህንን አፕሎድ ማድረግ ቻለው። ቅድም እንዳልኳችሁ ሊስት የተደረጉትን 5 ፋክተሮች የሚያሟላላችሁ ድመት ካገኛችሁ ቀጥታ ዳውንሎድ አድርጋችሁ አፕሎድ ማድረግ ትችላላችሁ። ከእንደገና አፕሎድ ካትለዋለሁ፣ ከእንደገና ነካለው። በመቀጠል ጋለሪ ላይ ገባና ክሊክ አረጋለሁ። ቅድም 1200 ምናምን ይሰጠኝ፣ ከእንደገና እንደምታዩት እዚህ ጋርም 1200 ምናምን ይሰጠኛል ማለት ነው። ሶ በዚህ አይነት መልኩ የተለያዩ የካት ፒክቸሮችን ዳውንሎድ እያረጋችሁ አፕሎድ እያረጋችሁ ሞር ፖይንቶችን መሰብሰብ ትችላላችሁ። የሶስተኛውን ካት አፕሎድ ካረጋችሁ በኋላ እንደምታዩት ፖይንቱ አፕዴት ይሆንላችኋል ማለት ነው። ሶ በየቀኑ 3 ቻንስ አላችሁ። 3 የድመት ፒክቸሮችን ሰርች እያረጋችሁ ሞር ፖይንታችሁ ማሳደግ ትችላላችሁ። ጸጉራማ የሆነች ልትቆጣ ያለች ወይም ደግሞ ልትናደፍ ልትቧጨር ያለች ድመት እንደምታዩት አሁን አፕሎድ ያደረኩት ልትቧጨር የሆነች ድመት ስለሆነ ሁለተኛውን ፉል ሰጥቶኛል ማለት ነው። ሚዌተር የሚለውን ፉል ሰጥቶኛል። እንደምታዩት ፖይንቱን እዚህ ጋር አፕዴት ያደርግላችኋል ማለት ነው። በዚህ መልኩ እነዚህን 5 ስኬሎች ካሟላችሁ ፖይንቶችን ሞር ፖይንቶችን ማግኘት ትችላላችሁ። ከ23 ሰዓት በየ24 ሰዓት አንዴ ነው የሚሰራው። ሶ ከ23 ሰዓት በኋላ ተመልሼ መጥቼ ይሄንን ታስክ ፐርፎርም አድርጌ ከ1000 ምናምን በላይ ኮይኖችን ወይም ደግሞ የካት ኮይን ማግኘት ይችላል ማለት ነው። ሶ ጠንክራችሁ በርትታችሁ ስሩት ይሄንን ታስክ። እንደምታውቁት ከሆነ ካት ፕሪማርኬት ላይ እየተሸጠ ነው፣ በአሪፍ ዋጋ እየተሸጠ ነው ያለው። በእርግጥ የፕሪማርኬት ቫልዩ አሁን ሊስት በሚደረግበት ጊዜ ወይም ደግሞ ቶክን ዲስትሪቢዩት በሚደረግበት ጊዜ ያለውን ፕራይስ አይተካም። ነገር ግን በርትታችሁ ስሩት። ያይከላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።